የሩሲያ ጦር የዩክሬንን ጦር ኃይል ክፉኛ ማዳ ከሙን የሀገሪቱ የመከላከያ ሚኒስቴር አስታውቋል በሌላም ዜና የዩክሬንን የሰላም ሂደት በተመለከተ ከ 5 በላይ ሀገራት በማልታ ኮንፈረንስ ሊመክሩ መሰናዳታቸው ተነግሯል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታን የዘገባችንም መርጠን አሰናድተነዋል ከትንታን የዘገባው ጋር ትግስቱ በቀለ ነኝ ዛሬ መለዋ ዓለም በተቃውሞና በተቃርኖ በቆሙ ኃይሎች እየተናወጠች መሆኑ ይታያል ከ24 በላይ እየተሻገረው የሩሲያ ሩሲያና ዩክሬን ጦርነት እሳቱ ሰማይ አሁን ደግሞ የመካከለኛው ምስራቅ ቀጠና የእስራኤልና ሐማስ ጦርነት ድፍና ለምን እንድታረገርግ አድርጓታል በእነዚያ የሁለቱ ቀጠና ጦርነቶች ደግሞ የዓለም ሁለቱ የአያላን ጎራዎች ጥርሳቸውን ነክሰው ተፋጠውባታል ዛሬ በእስራኤልና በሐማስ መካከል በገረፈለው ጦርነት የተሸፈነ የሚመስለው የሩሲያና ዩክሬን ጦርነት ውስጥ ውስጡን ተባብሶ መቀጠሉ ይነገራል በዚያ የምስራቅ አውሮፓ ባልካን ቀጠና የሩሲያና ዩክሬን ጦርነት ካየለባቸው ስፍራዎች በወቅታይነት የጥቁር ባህርና የባልካን ባህር በፈጠጫው አይሏል በተለይም ደግሞ አሜሪካና ሩሲያ ከዚያ ከዩክሬን ጉዳይ ወጥተው የኃይል ሚዛን ማሳያ ወደ ሆነው የሰሜን ምዕራብ አሜሪካና የካናዳ መዋሰኛ ሩሲያ የሃይፐርሶኒክ ክሩይዝ ሚሳይሎችን ትተኩሳለች በሚል ስጋት ስድስት ራዳሮችን ማጥመዷ ተገልጧል አሜሪካ በዚያ ጥንቃቄና ዝግጅቷ አሜሪካ የሩሲያን የትኛውንም የሃይፐርሶኒክ ሚሳይሏን ነጭፍ የአሜሪካ ራዳሮች በቀላሉ ያዩቸዋል የተባለው አሜሪካና ሩሲያ ኃይላቸውን በእጃ ዙር እየተለካኩ ነው ሲሉ ወታደራዊ ተንታኞቹም ይገልጣሉ ትናንት ከወደዚያው በተሰማ ዜና በባልካን ባህር ሰማይ ላይ እየሰለሉ ሲበሩ የነበሩ ሁለት የአሜሪካ ቢ ቢ ቦምብ አውሮፕላኖች በሩሲያዎቹ ስዩ 27 የጦር ጀቶች መሳደዳቸው ታውቋል ይህ ሁለቱ ሀያላን መንግስታት ብርቱክ እንደማይፈታተሽበት የዓለም ክፍላ አለ ለማለት ይቸግራል አሜሪካ ሁለቱን የቢ ቢ የቦምብጣ አውሮፕላኖቿን በባልካን ባህር ስትልክ ሩሲያ በአጻፋው የስዩ 27 የጦር ጀቶቿን አስጠግታ ከዚያ ሰማይ ላይ ማስ መሳደዷን የተነገረው እነዚያ የአሜሪካዎቹ ቦምብ ጣ አውሮፕላኖች የሩሲያን የአየር ክልል ጥሰው ለመግባት መሞከራቸውንም ነው የሩሲያ የመከላከያ ሚኒስቴር ገለጠው ይህ ሩሲያዎቹ የጦር አውሮፕላኖች እነዚያን የአሜሪካዎቹን የቦምብ ጣ አውሮፕላኖች ካባረሩ በኋላ በሰላም ወደ አየር ማዘዣቸው መመለሳቸውም ነው የተነገረው በዩክሬን የተነሳ ክፉኛ የተፋጠጡት ሩሲያና አሜሪካ ውጥረታቸውን አንድ ጊዜ ሲያረግቡት ሌላ ጊዜ ደግሞ ማክረራቸው ይገለጣል አሁን ታዲያ በዚያ የባልካን ባህር አየር ላይ የሩሲያና የአሜሪካ የጦር አውሮፕላኖች ፊት ለፊት ፍጥጫ ከቅርብ ጊዜ ወዲህ ይ አሁኑ የመጀመሪያው መሆኑ ምን የተገለጠው በሩሲያና ዩክሬን ጦርነት የተነሳ የምዕራቡን አለም ፖለቲከኞች ከሩቅ ምስራቅ ወዳጅ አጋር ሀገራት ጋር ያቆራኘውና ለዘላቂ መፍትሄ የቸገረው ጉዳይ ዛሬም ሙሉ ተስፋ ባይገኝበትም ከ 5 በላይ ሀገራትን ምክንያት ሆኖ በማልታ ሊያሰባስብ መሆኑ ተናግረዋል በዚያ የማልታ ጉባኤ ላይ ከሚሳተፉ ሀገራት መካከል የቱርክ የፈረንሳይ የጀርመንና የደቡብ አፍሪካ የጸጥታ አማካሪዎችም ይገኛሉን የተባለው ዩክሬንን ጦርነት አማክለው ስለ ሰላም ይመክራል የተባለውና ከሀምሳ በላይ ሀገራትን የሚያገናኘው የማልታው ጉባኤ በዚሁ እየተጠናቀቀ ባለው ሳምንት ውስጥ ይካሄዳል ተብሎ ይጠበቃል ጉባኤው ምናልባትም ነገና ከነገ ወዲያ ይካሄዳል የተባለው የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከፍተኛ አማካሪ ኢጎር ዛፍክቫ ከኪቭ ጋር በነበራቸው ሰፊ ቃለመለለስ በቀጣዩ የዩክሬን የሰላም ጉባኤ ላይ በጄዳ ና በኮፐንሃገን ከተሳተፉት በላይ ሀገራት ተወካዮች ይገኛሉ ተብሎ እንደሚጠበቅ ገልጠዋል በዋናነት የዚህ አሁኑ የማልታው የሰላም ጉባ ሲአይኤ ዓላማው ለዩክሬን ፕሬዚደንት ቮሎዶሚር ዘለንስኪ አስር የሰላም እቅዶችን ለማስረዳትና በቀጣዩ የአውሮፓውያን 2024 ለታቀደው የዓለም አቀፉ የሰላም ጉባኤ ግብአት ለማሰባሰብ የታለመ መሆኑን ዘገባው ያስረዳል ዩክሬን ባለሥልጣናት በሰጡት ማብራሪያ የአሁኑን የማልታውን ጉባኤ ከቀደሙት የጄዳ ና የኮፐንሃገን ጉባኤ ተሳታፊ ሀገራት ጋር ስናነጻጽረው በጄዳ የተሳተፉት የ15 ሀገራት ተወካዮች ነበሩ በኮፐንሃገንም የ43 ሀገራት ተወካዮች ናቸው ከዚህ አንጻር የማልታው ጉባኤ በተሳታፊዎች ብዛት የሚሆን በሐሳብ መዋጮ ግዝፈት ያለው መሆኑን ይገልጣሉ በዚህ ሳምንት መጨረሻ የማልታው ጉባኤ በሩሲያና በዩክሬን መካከል ራሷን እንዳማላጅ የምትቆጥረዋ ቱርክ ከተሳታፊዎቹ ሀገራት ግንባር ቀደም መሆኗ ሲገለጥ ሳውዲ አረቢያም ተሳታፊ እንድትሆን በዩክሬን መጋበዟ ተነግሯል ይህ ዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አማካሪ በሰጡት መግለጫ ሩሲያ በሰላም ድርድሩ ሂደት በዩክሬን የተደረገውን ግብዣ መቃወሟን ገልጠዋል በሩሲያና በዩክሬን ጦርነት የተነሳ ለሁለት የተከፈሉት በርካታ ሀገራትና መንግስታት መንታ መንገድ ላይ መቆማቸው በሚነገርበት በዚህ ወቅት አንድ የቀድሞ የአሜሪካ ብሔራዊ ምክር ቤት ተቀጣሪ ሰራተኛ በጣም ጥብቅና ከፍተኛ ሚስጥር የያዘ ሰነድ በሚስጥር ለሩሲያ ሊሸጥ ሲል በአሜሪካ የፌዴራል ምርመራ ቢሮ ኃይሎች መያዙ ተገልጧል እበላ ብላ ተበላሁ መሆኑን ነው ይኸው ከፍተኛ ሚስጥር ነው የተባለውን የአሜሪካ ሰነድ ለሩሲያ ሊሸጥ የነበረው አሜሪካዊ ከኮሎራዶ ግዛት ሲሆን እጃረህ ሴባስቲያን የሚባል ሰው ነው ሰውየው ታዲያ ስለላንና የሀገርን ምስጥር አሳልፈው በመስጠት በሚልና ሌሎች ስድስት መንግስቶች እንደተመሰረተበት የኮሎራዶ ግዛት ፍርድ ቤት አስታውቋል አሁን ትልቁን ሚስጥር አሳልፎ ለሩሲያ ለመሸጥ በገንዘብ የተደራደረው ሰው ታዲያ ቀድሞ በአሜሪካ ብሔራዊ የጸጥታ ምክር ቤት የመረጃና የጸጥታ ጉዳይ አርቃቂ ሆኖ ሲሰራ እንደነበረም ተገልጧል በሁለቱ የዓለም ሀያላን በሩሲያና በአሜሪካ የጡንቻ መለካካት መፍትሄ ያጣ የሚመስለው የዓለም ቀጣይ ጣፈንታ ብዙዎችን ማፋጠጡ ይታያል ከዚያም ውጭ ደግሞ የምዕራቢያኑ መገናኛ ብዙሀንና መንግስታት ከማዕቀብ እስከ የሐሰት ፕሮፓጋንዳ እንዲሁም መሳለመ የተነሳ የሆነ የዛቻና የማስጠንቀቂያ ጉዳይ ድፍን አለምን የሚከታተለው የጦር ሜዳ ውሎ ሳይሆን የተወዳጅ የእግር ኳስ ጨዋታ ወይም የፕሪምየር ሊግ አስመስሎታል ይህ ሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ የሀገራቸው ጦር ኃይል የዩክሬንን ጦር ኃይል ክፉኛ እንዳዳከመውና እንዳመናመነው ገልጠዋል ሾይጉ ይህንን ያሉት በምስራቅ የዩክሬን ግዛት ጉብኝት ባደረጉበት ወቅት ነው ሾይጉ በዚያ ለነበሩት የሩሲያ ወታደሮች ባደረጉት ንግግር የጠላት ኃይል ተመናምኗል ተዳክሟል ይሄ የሆነው ደግሞ በእናንተ ቆራጥ ውጊያ ነው ሀገራችሁ ታመ ታመሰግናችኋለች ነው ያሉት የሩሲያ ጦር ኃይል በሰሞኑ ጥቃቱ የዩክሬኗን አፍዲፍካን ክፉኛ እየደበደበና የዩክሬንን ጦር ኃይል መበታተኑ ይገለጣል የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ትናንት አመሻሽ ላይ በሰጡት ማብራሪያ ደግሞ የዩክሬን ጦር ኃይል በአፍዲፍካ ከባድና መራራ የሆነ ትግል ውስጥ እንዳለ ገልጠዋል ቢሆንም ግን አሉ ዘለንስኪ የዩክሬን ጦር ኃይል ይዞታውን አላስነካም ነው ያሉት ወታደራዊ ኃይል በበኩሉ ዩክሬን በመልሶ ማጥቃት በሩሲያ ላይ ከፍተኛ ኪሳራ ማድረሷንና ድል መዝገቧን ገል ጠዋል።ይህ ይህ በእንዲህ እንዳለ የሩሲያ ጦር ኃይል ከምስራቅ አውሮፓ አልፎ በአርክቲክ ቀጠና ቢሉ በሩቅ ምስራቅ በሁሉም ቦታ ከቻይናም ጋር ተቀራይቶ አልቀመስ ብሎኛል ሲል የሰሜን አትላንቲክ ጦር ቃል ድርጅት ኔቶ የድርጅቱ አባል ሀገራት የጦር ሄሊኮፕተሮቻቸውን ቢሉ የጦር ጀቶቻቸውንና የሰው አልባ የጦር አውሮፕላኖቻቸውን የሩሲያን የባህር ሰርጓጅ የጦር መርከቦች በቀን በሌሊት ያድኑ ዘንድ ጥብቅ ትእዛዝ ሰጥቷል በዚህ ረገድ ታዲያ ስዊድን የሩሲያን የባህር ሰርጓጅ የጦር መርከቦች ለመከታተል በጥበብ የተራቀቀችባቸውን የጦር መሳሪያው። ጀቶችና የጦር ጀልባዎች ከሩሲያ በምትጋራው የባልካን ባህር የውሃ ድንበር እንደ ዳክዬ ማፍሰሷ ተገልጧል አኒያ የስዊድን የጦር ጀልባዎች ታዲያ አንዴ በባህሩ ጥልቅ ሌላ ጊዜ ደግሞ ብቅ እያሉ በሚፈራና በሚተባው ቅኝታቸው በሰፊው ተያይዘውታል ነው የሚባለው በዚህ ወር መጀመሪያም ስዊድን የባህር ኃይሏን በሙሉ ኃይሉ አንቀሳቅሳ ግዙፍ የተባለ የጦር ልምምድ ማድረጓ ይታወሳል ስዊድን የዚያን አይነት የባህር ኃይል የጦር ልምምድ ስታደርግ በግዙፍነቱ የመጀመሪያው ሆኖም ተጥፏል የዚያ የባልካን ባህር የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ለገባበት ውጥረት ዋናውና አንዱ የመነሻው ስፍራ ነው በዚያም የተነሳ የባልካን ባህር የኔቶ ባህር የሚል ቅጽል ሳይቀር እንደተሰጠው ይታወቃል ይህ ባልካን ባህር ከዚያም ውጪ ከኖርዲክ ቀጠና ሀገራት ሰባቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል መሆናቸውም ይታወቃል አሁን የሩሲያና የምዕራባውያኑ መንግስታት ፍጥጫ በዩክሬን የተነሳ ብቻም ሳይሆን ወዲያና ወዲህ እየተዘረጋ ማነካካቱን የሚታየው በተለይም ደግሞ ከባልካን ባህር እስከ አዞፍ ባህርና አርክቲክ ድረስ የሰሜኑን ዋልታና ንፍቀ ከበብ እያጋጨ የሀያላኑን ቀልብ ሰቅዞ ልባቸውን እያሸበረ እዚህ ላይ ደርሷል የምዕራባያኑን የጦር ጥምረት የምትመራዋና ከፊት ለፊቷ የፕሬዚደንታዊ ምርጫ ጊዜዋ ከጉያ የገባው አሜሪካ ለዋይት ዳግም ለመመረጥ እየተዘጋጁ ያሉት የቀድሞው ፕሬዚደንቷ ዶናልድ ትራምፕ የውስጣዊ ስጋቷ ሆነው ቆመዋል ነው የሚባለው ትራምፕ በቀጥታ ምርጫ ካሸነፉ አሜሪካን ከኔቷ ባልነቷ እንደሚያስወጡ አዝተዋል ትራምፕ ከዚህ ቀደም በቤተ መንግስት ቆይታቸው አሜሪካን ከዓለም ጤና ድርጅት ቢሉ ከንግድ ደረጀትና ከዓለም በርካታ ተቋማት ሊያስወጧት ጫፍ ደርሰው እንደነበር አይዘነጋም አሁን በስልጣን ላይ ያሉት ዴሞክራቶችም ፈርተዋል የትራምፕን መመረጥ ብቻም ሳይሆን ሆዳቸው የባባው የሩሲያ የደህንነት ተቋማት በ2024 ምርጫ እጃቸው መግባቱ አይቀርም በሚል ነው በርግጥም እኛ የሪፐብሊከን ፓርቲው ሞገደኛ ሰው ዶናልድ ትራምፕ በምርጫው ድልም እድልም ቀንቷቸው ሃይታውስ የሚገቡ ከሆነ አንድም ተመልሼ የመጣ ሲሉ ዝተውና ፎ ተሞክረው ሳይሰናበቱት የሄዱለትን ሰገነት ይቆጣጠሩታል። ሁለትም ያቀዱትንና የሰላም ጠንቅ ያሉትን የምዕራባያኑን የጦር ጥምረት ኔቶን ምስ ቅልቅሉን ያወጡታል ወዲያም ደግሞ ትራምፕ በዚያም ብቻ አይቆሙም የኢየሩሳሌምንና የጎላን ኮረብታማ ስፍራዎች ለእስራኤል በፊርማቸው እንዳጸደቁላት ዳግም ከመጡ ከጋዛ ሰርጥ እስከ ዌስት ባንክ ቢሉ ስማቸው አይጠቀስ እንጂ ሌሎችንም እንትፍትፍ ብለው ለእስራኤል ሳይመርቁላት አይቀርም ይባልላቸዋል ስንታኔ ዘገባውን ስናዘጋጅ በዋቢነት ታይምስ ኦፍ ማልታን ሜል ኦንላይንና ኒውስዊክን ተጠቅመናል